ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ የድንግል ማርያም ልጅ ከአጥናፍ እስከ አጥናፍ የተመሰገነ ይሁን በጣም ደህና ነኝ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መዋደድ፣ መተዛዘን፣ መከባበር፣ ማስተዋልን አምላክ ያድልልኝ። ተመልካቾቼ ዛሬ ይዤላችሁ የመጣሁት እንግዲህ የቋንጣ ምንቸት አብሽ ወጥ ነው። የቋንጣ ምንቸት አብሽ ወጥ ለመስራት እንግዲህ የሚያስፈልጉኝ ግብአቶች እዚህ ጋር ሁለት ቲማቲም አለኝ። እዚህ ጋር ደግሞ ሳላሪ አለኝ። ሽንኩርት ነጩ ነው የተጠቀምኩት። ቀዩ መጠቀም ትችላላችሁ እናንተ። እዚህ ጋር ደግሞ ያው ጨው አለኝ። ቂቤ አለኝ፣ ሁለት የሾርባ ማንኪያ ቂቤ አለኝ። እዚህ ጋር አራት አይነት ቅመም ነው ያለኝ። መከለሻ ቅመም፣ ከሽንኩርቱ ጋር የሚቁላላ ቅመም፣ እዚህ ጋር ደግሞ ከበርበሬ ጋር የሚቁላላ ቅመም እና ቁንዶ በርበሬ ናቸው ያሉኝ። ከዛ ደግሞ እዚህ ጋር እንደምታዩት ደግሞ የተፈጨ ቋንጣ፣ ቋንጣውን ፈጭቼው ነው እንደምታዩት ይዩት፣ የተፈጨ ቋንጣ አለኝ። እዚህ ጋር ደግሞ እንደምታዩት ደግሞ የተቆራረጠ እያችሁት፣ የተቆራረጠ ቋንጣ አለኝ። እንግዲህ እነዚህን በአንድ ላይ አድርጌ ቆንጆ የሆነ የቋንጣ ምንቸት አብሽ እሰራለሁ ማለት ነው። በጣም ይቅርታ ያላቀረብኩት አንድ ነገር አለ፣ በርበሬ አላቀረብኩም። ያው በርበሬ አንድ ሁለት የሾርባ ማንኪያ የሚሆን እጨምራለሁኝ። ሌላው ደግሞ ምንድን ነው፣ ሽንኩርቱን እንደዚህ በዛ ያደረግኩት ደልደል ያለ ወጥ እንዲሆንልኝ ብዬ ነው። ሽንኩርት ሲበዛ ደግሞ ቆንጆ ነው፣ ያው ያጣፍጠዋል። ለዛም ነው እንደዛ ያደረግኩት። ቋንጣውን ደግሞ የፈጨሁት በቡና መፍጫ ነው። እናንተ በማንኛውም መፍጫ መፍጨት ትችላላችሁ። እኔ ግን የፈጨሁት በቡና መፍጫ ነው። በማንኛውም መፍጫ ሲፈጭ አያስቸግርም፣ ድርቅ ካለ ማለት ነው። ዋናው መድረቁ ነው። እና እንግዲህ ሽንኩርቱ ትንሽ አሁን በሰል ሲል ቅመሙን እጨምርበትና በደንብ አበስለዋለሁኝ ማለት ነው። አሁን ትንሽ አብስየው ደግሞ እመልሳለሁኝ። ጠብቁኝ እንግዲህ። አሁን ይኸው እንደምታዩት ትንሽ ተቁላልቷል። አሁን ደግሞ ትንሽ አሸት አሸት አድርገውና ቅመሞቹን እጨምራለሁኝ ማለት ነው። የምጨምረው ሁለቱን ቅመም ነው። ሁለቱን ቅመም አድርጌ እጨምራለሁ። አሁን ትንሽ ስለታሸ ቅመሙ ልጨምረው፣ ሁለቱን ቅመም እጨምራለሁ። የምጨምረው ብላክ ፔፐሩንና የሽንኩርቱን ማቁለያ ቅመም ነው የምጨምረው። እንደሱ ሁለቱን አድርጌ እንግዲህ አሸዋለሁኝ ማለት ነው። የቅመሞቹ መጠን መከለሻ ቅመሙ አንድ የሻይ ማንኪያ፣ የሽንኩርት ማቁለያው የእንትኑ ላይ ማነው በርበሬ ማቁለያው እና ብላክ ፔፐሩን የጨመርኩት ግማሽ ግማሽ የሻይ ማንኪያ ነው አድርጌ የጨመርኩት። አሁን ደግሞ ጨውን እጨምርና ያው አብሬ አሸዋለሁ ማለት ነው። ጨው ብዙ ያልጨመርኩት ሁሉንም ያልጨመርኩት እንትኑ ቋንጣውም ጨው ስላለው እየቀመስኩ ጨምራለሁ ብዬ ነው። እንዳይበዛበት እየቀመስኩኝ እጨምራለሁኝ። ለዛ ነው። አሁን ትንሽ ደግሞ ልሸውና ተመልሼ እመጣለሁ። ጠብቁኝ። ያው እንግዲህ ተመልሼ እመጥቻለሁኝ። እንደዚህ በስሏል፣ ቆንጆ ሆኖ በስሏል። አሁን ደግሞ በርበሬ ልጨምርና አብሬ ደግሞ አሸዋለሁ ማለት ነው። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ቆንጆ ነው። አሁን ይህን በደንብ ማሸት አለብኝ። እሽት አድርገውና ከቅመሙ ጋር ያጣፍጠዋል። ቅመሙ ደግሞ ቆንጆ ነው የሚያደርገው። ይሄ ደግሞ ያው እንግዲህ የበርበሬውን ሳቁላላ የምጨምረው ቅቤ ማሜን ቅመም ነው። አሁን ይህንን በደንብ አሸዋለሁኝ አብሬ ከቅመሙ ጋር ማለት ነው። ቅመሙ ማመስያው ላይ ነው ያደረኩት። ለዛ ነው በማንኪያው ወደታች ወደታች ያደረኩት፣ ወደታች ከቁሌቱ ጋር እንዲገናኝ ብዬ ነው።
ይሄን በደንብ ልሸውና መታሸት አለበት መልሳለሁኝ። ጠብቁኝ። ይሄው እንግዲህ ተመልሼ መጥቻለሁኝ። እንደምታዩኝ ቆንጆ ሆኗል። በደንብ ነው የበሰለው። አሁን እዚህ ላይ ቂቤን ጨምርና ደግሞ አሸዋለሁ ማለት ነው። ከቂቤው ጋር ደግሞ ያው መታሸት አለበት። በማንኪያ ባነሳው ይሻላል። ቂቤ አላበዛበትም። ለምን? ሲበዛ ደስ ስለማይል። አንዳንድ ሰው ቂቤ ሲበዛበት ደስ ይለዋል፣ አንዳንድ ሰው ደግሞ ሲበዛበት አይወድም። ያው እንደ ፍላጎታችሁ ነው። እናንተ ቂቤ በዛ ሲልበት የምትፈልጉ ከሆነ ለአይን ቂቤ ሲበዛበት ደስ ይላል፣ ግን ያው ለጤና ግን ቂቤ መቀነሱ ነው የሚሻለው። ስለዚህ ቂቤ ብዙ አላበዛበትም። አነሰውም አይባልም በዛበትም የማይባል አድርጌ ነው የጨመርኩበት። እንግዲህ ይሄን ደግሞ ትንሽ አሸውና ከዛ ደግሞ ብጨመረውን ጨምራለሁኝ ማለት ነው። አሁን ትንሽ መብሰል አለበት። በጣም ነው የሚጣፍጠው። ሰርታችሁ የማታውቁ ከሆነ ሰሩትና ይዩት። ያው ሰርታችሁ የምታውቁም ካላችሁ ደግሞ ታውቁታላችሁ እንዴት እንደሚጣፍጥ። ቆንጆ ነው በጣም አሪፍ ነው የሚሆንላችሁ። ደግሞ ቶሎ የሚደርስ ምግብ ነው። አንዳንድ ጊዜ የቋንጣ ወጥ፣ የቋንጣ ፍርፍር ደስ ይላል። ትንሽ ደግሞ ልሸውና ደግሞ እመለሳለሁኝ። ጠብቁኝ። ይኸውላችሁ እንዴት እንደበሰለውን። ቆንጆ ሆኖ በስሏል። ቆንጆ ሆኖ ነው የበሰለው። ይህ አሁን እንደዚህ በደንብ ስለበሰለ አሁን ምን አደርጋለሁ መሰላችሁን? የፈጨሁትን ቋንጣ እጨምርበታለሁ ማለት ነው። አሁን ልክ ሽሮ እንደተጨመረበት ነው ውፍር የሚለው። ስለዚህ አሁን በደንብ መታሸት አለበት። አሸዋለሁ ማለት ነው። ይሄንን በጣም ነው የሚጣፈጠው። በልታችሁ አጠግቡትም። ስፔሻሊ የቋንጣ ወጥ፣ የቋንጣ ፍርፍር ምናምን የሚወድ ሰው ካለ በጣም ነው የሚጣፈጠው። ትወዱታላችሁ። ቆንጆ ነው የሚሆነው። አሁን ይሄን ግን በደንብ ማሸት አለባችሁ። በደንብ መታሸት አለበት እንዲዋሃድ ማለት ነው። ትንሽ ደግሞ ልሸውና ተመልሼ እመጣለሁ። ጠብቁኝ እሺ። ይኸው እንግዲህ በደንብ አሽቸው ተመልሻለሁኝ። እንደምታዩት በደንብ ቆንጆ ሆኖ ነው የታሸው። ሽታው በስማም እንዴት ደስ እንደሚል። አሁን እዚህ ላይ ምን አደርጋለሁ የመሰላችሁ? አንድ ብርጭቆ የሞቀ ውሃ ነው የምጨምርበት። የሞቀ ውሃ አንድ ብርጭቆ ጨምርበታለሁ። መቅጠን የለበትም። ስለዚህ አንድ ብርጭቆ ብቻ ነው የምጨምርበት። አሁን ይሄንን እንደዚህ እያደረኩኝ አማስለዋለሁኝ። ውሃውና ቁሌቱ ያው እስከሚግባባ ድረስ ማለት ነው፣ በደንብ እስከሚደበላለቅ ድረስ አማስለዋለሁኝ። ያው በደንብ ከተብላላ ቆንጆ ይሆናል። አይጓጉሉም እንትን እንዳይል። ትንሽ እሳቱን ጨምር ላርግበት ነው። እንደዚህ እንዲንተከተክ ላርግ ማለት ነው። ትንሽ ቆይቼ እመለሳለሁኝ። ሲንተከተክ ማለት ነው። ጠብቁኝ። ይኸው እንግዲህ ተንተክትኮ ተመልሻለሁኝ። እንደምታዩት ቆንጆ ሆኖ ተንተክትኳል። አሁን እዚህ ላይ ቋንጣውን እጨምርበታለሁ ማለት ነው። አሁን ቋንጣውን እንደዚህ ገልበጥ አደርገውና ከዛ ደግሞ መከለሻ ቅመሙን እጨምርበታለሁ።
አሁን ይሄንን አሸታሸት አደርጋለሁ ማለት ነው። ትንሽ ያው ቋንጣውን ገብቶበት ትንሽ መንተክተክ አለበት። አሁን ይሄንን ትንሽ አንተክትኬው ደግሞ መልሳለሁኝ። ቆንጆ ሆኗል። ጠብቁኝ እሺ። አሁን እንግዲህ ይኸው ተንተክትኮ ተመልሻለሁ። እስቲ ይኸውላችሁ፣ ዋው ቆንጆ ነው፣ ተንተክትኳል። ቆንጆ ነው የሆነው። ቅባትም አልበዛበት አላነሰውምም። በጣም ቆንጆ ሆኖ ነው የበሰለው። ቆንጆ ወጥ ነው የሆነው። በስመ አብ፣ ሽታው እንዴት ደስ እንደሚል! በጣም አሪፍ፣ በጣም ቆንጆ ነው የሆነው። በጣም ቆንጆ ሆኗል። እንዲህ ዘንበል አድርጌ የማማስለው መጀመሪያ ልክ እንደ ተንተከተከ ስታማስሉት ከውስጥ ወደ ውጭ ሲገለበጥ በጣም ይንተከተክና ይረጫል። ለዛ ብዬ ነው። አሁን ዘንበል አድርጋችሁ ግን ስታማስሉት ብዙ የመንተክተክ በጣም ተክተክ ብሎ የሚወጣው አቅሙ ይቀንሳል እና ብዙ አይረጭም ማለት ነው። ግን የመረጨቱ አይቀርም፣ ግን የዛን ያህል አይረጭም። ዝም ብለን እንደምናማስለው አይደለም፣ ይቀንሳል ማለት ነው። መረጨቱ ይቀንሳል። አሁን እኔ ልክ እዛው ጋር ስላማሰልኩት ነው የተረጨብኝ። እና ዘንበል አድርጋችሁ አማስሉት ስታማስሉ ማለት ነው። እንደዚያም ቆይታችሁ ስታማስሉት እንዲገልበጥ ስታደርጉት የመንተክተክ ጸባይ ያለው በጣም ተክተክተክ ይላል እና ይረጫል። እንዳይረጭ ነው ዘንበል ያደረግኩት። በስመ አብ፣ ሽታው እንዴት እንደሚጣፍጥ ልነግራችሁ አልችልም። ቆንጆ ነው። አያችሁት? ቅባት የሚባል ነገር የለውም። ቆንጆ ሆኖ ነው የበሰለው። በጣም አሪፍ ነው። አሁን እንግዲህ ምግቤን አዘጋጅና ሳህኔን አቀርብ ያለው። እንደምታዩት ለመጨለፍ ቸኩያለሁ። ከዛ ለመበላት ሬዲ አደርገዋለሁ ማለት ነው። እስከዛ ድረስ እንግዲህ ትንሽ ይንተክተክ። እስከምበላው እንዴት እንደቸኮልኩ ልነግራችሁ አልችልም። አሁን እንግዲህ ሳህኔ ላይ አደርገዋለሁኝ። በስመ አብ፣ ጣፍጣል። ቆንጆ ነው። ቆንጆ ሆኗል። እንግዲህ ይህንን የመሰለ ወጥ ሰርቻለሁኝ። በስመ አብ፣ ቆንጆ ነው የሆነው። በጣም ቆንጆ ነው የሆነው እንደምታዩት በጣም ነው የሚያምረው። ይህንን የመሰለ ወጥ ሰርቻለሁኝ። እንግዲህ ቪዲዮዬን ላይክ፣ ሼር ኤንድ ሰብስክራይብ ማድረግ አትርሱ። በርቺ፣ አይዞሽ፣ ጎብዥ እያላችሁ ለምታበረታቱኝ እህቶቼ ኢትዮጵያውያን፣ ኤርትራውያንም ሁላችሁም እህቶቼም ወንድሞቼ ሁላችሁንም በጣም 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 ከልብ አመሰግናለሁ። እንግዲህ በሚቀጥለው ደግሞ ሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም፣ እግዚአብሔር ከኔም ከእናንተም ጋር ይሁን። ሰላም ሁኑ። ቸር ያገናኛል።